ሰላም ጠና ውድ አድማጮቻችንና ተመልካቾቻችን ይህ ብርሃን ቴሌቪዥን ነው ብርሃን ቴሌቪዥን በየዕለቱ ለእናንተ የሚሆኑ ዜናዎችን ወደ እናንተ ይዞ ይመጣል አብራችሁ እንድትሆኑ እንጋብዛለን አዳዲስ ትኩስና ያልሰሙ መረጃዎች እንዲደርሷችሁ ፕሮግራሞቻችንና ጣቢያውን ላይክ ሼርና እና ሰብስክራይብ ማድረግ ቤተሰቦቻችን እንድትሆኑ እንጠይቃለን እናመሰግናለን አሁን ወደ ዜናዎቹ እናልፋለን በቀጥታ ወደ ዜናዎቹ ከመሄዳችን በፊት ርዕሰ ዜናዎቹን እናስደምጣለን የኢትዮጵያ መንግስትና የህወሓት ከፍተኛ የጦር አመራሮች ለውይይት በኬንያ መዲና ናይሮቢ ተገናኝተዋል በትግራይ ክልል ቅድሚያ የሚሰጠው ጉዳይ የተቋረጡ መሠረታዊ አገልግሎቶችን ማስጀመር መሆኑን የተደራዳሪ ልኡካን መሪዎች እየተናገሩ ነው በኢትዮጵያ ያለው የደም ክምችት ለጥቂት ቀናት ብቻ የሚያገለግል እንደሆነ እየተነገረ ነው እነዚህንና ሌላዎች ዜናዎችን ወደ እናንተ እናቀርባለን የኢትዮጵያ መንግስትና የህወት ከፍተኛ የጦር አመራሮች ለውይይት በኬንያ መዲና ናይሮቢ ተገናኝተዋል የፌዴራል መንግስቱ መከላከያ ኃይል ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላና ከህዋት በኩል ታደሰ ወረደ ዛሬ ላይ በናይሮቢ ንግግር መጀመራቸው ታውቋል የጦር አመራሮቹ የተገናኙት ከቀናት በፊት በሁለቱ አካላት መካከል በፕሪቶሪያ የተደረሰውን የሰላም ስምምነት የማስፈጸም አንዱ አካል በሆነው የትጥቅ ማስፈታት ሂደት ላይ ለመነጋገር ነው የንግግሩ መጀመር ይፋ በተደረገበት መድረክ በአፍሪካ ህብረት ጥላስር ድርድሩን ሲያስተባብሩ ከነበሩት መካከል የቀድሞ የናይጄሪያው ፕሬዚዳንት ኦሊሴጎን ኦበሳንጆ እና የቀድሞ የኬንያ ፕሬዚዳንት ሁሩ ኬንያታ ተገኝተዋል ይህ ውይይት በቀጣይ ቀናት ቀጥሎ እንደሚካሄድ ተገልጿል በዚህ ውይይት የሚመጣው ፍሬም ለህዝቡ ይገለጻል ብለዋል ሁሩ ኬንያታ አሁን ናይሮቢነን ነገ መቀሌ ተነጎዲያ አዲስ አበባ እንገናኛለን ሲሉም ተስፋቸውን ገልጸዋል በትግራይ ክልል ቅድሚያ የሚሰጠው ጉዳይ የተቋረጡ መሠረታዊ አገልግሎቶችን ማስጀመር መሆኑን ከናይሮቢ ተደራዳሪዎች ተናገሩ በትግራይ ክልል የተቋረጡ መሠረታዊ አገልግሎቶችን ማስጀመር ቅድሚያ የሚሰጠው ጉዳይ እንደሚሆን የኢትዮጵያና የህዋት ተደራዳሪ ልዑካን የሚመሩት አቶ ሬድዋን ሁሴንና አቶ ጌታቸው ረዳ ተናግረዋል ሁለቱ የሉቋን መሪዎች ይህን ያሉት የኢትዮጵያ መከላከያ ሰራዊትና የትግራይ አማጽያን የጦር አዛዦች ዛሬ ሰኘው በኬንያ ዋና ከተማ ናይሮቢ ተገናኝተው ድርድር ከመጀመራቸው በፊት ባደረጉት ንግግር ነው የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ የሆኑት አቶ ሬድዋን ሁሴን በዚህ ንግግራቸው የቴሌኮም የኤነርጂ እና የባንክ አገልግሎቶችን መልሰን ማገናኘት አለብን ከዚህ በፊት ግን ሰዎቻችን በቅድሚያ ምግብና መድኃኒት ይፈልጋሉ ሲሉም ተደምጠዋል ይህን ለማፋጠን አሉ አማካሪ ሚኒስቴሩ ይህን ለማፋጠን እየሞከሩም ነው ሬድን ክልሎችን ጨምሮ ሁሉም ወገኖች በባለፉት ጉዳዮች ከመዘፈቅ ይልቅ ተስፋ እንዲፈነጥቁና መጪውን ጊዜ በጸጋ እንዲቀበሉ መንግስታቸው እያበረታታ እንደሚገኝም ተናግረዋል ባለፈው ሳምንት ረቡ በደቡብ አፍሪካ ፕሪቶሪያ የተደረገው የመጨረሻው ስምምነት ነዋት በመወከል የፈረሙት አቶ ጌታቸው ረዳ በስምምነታችን የተካተቱት ብዙ መደረግ ያለባቸው ነገሮች አሉ ብለዋል ከእነዚህ ተግባራ መካከል የአገልግሎቶቹ መጀመር አንዱ መሆኑንም አቶ ጌታቸው ጨምረው ገልጸዋል የአገልግሎቶቹ ቁጥር ከፍ ሲል በተደራዳሪ ወገኖች መካከል የሚኖረው መተማመንና ግንኙነት አብሮ እንደሚጨምርም በሰዎች አእምሮ ውስጥም ተስፋ እንደሚዘራ የገለጹት አቶ ጌታቸው ለማስፈን ሁሉንም እየሞከርን ያለ ነው ሰላም የበለጠ ያጠናክራል ብለዋል በኢትዮጵያ ያለው የደም ክምችት ለጥቂት ቀናት ብቻ የሚያገለግል እንደሆነ ተነገረ በኢትዮጵያ ያለው የደም ክምችት ለሰባት ቀናት ብቻ የሚያገለግል እንደሆነ የኢትዮጵያ የደምና ቲሹ ባንክ አገልግሎት አስታወቀ የደም ልገሳ ልማድ እምብዛም የሆነባት ኢትዮጵያ ያላት ለነፍስ አድን ስራ የሚውል የደም ክምችት ለሰባት ቀናት ብቻ የሚያገለግል እንደሆነ የደምና የቲሹ ባንክ አገልግሎት ምክትል ዋና ዳይሬክተር ሀብታሙ ታየል አዲስ ማለዳ አስታውቀዋል ባለፉት ሶስት ወራትም ደም ይለግሳሉ ተብለው ከተጠበቁት 120 ሰዎች መካከል ደም የለገሱት 78800 ሰዎች ብቻ እንደሆኑ የገለጹት አቶ ሀብታሙ ኢትዮጵያ ያላት የደም ክምችት አናሳ የሚባል እንደሆነም ጨምረው ተናግረዋል በትናንትናው ዜናችን የሀገራዊ ምክክር ኮሚሽን በቀጣይ ወደ ትግራይ ክልል በመሄድ ህዝቡን እንደሚያወያይ ገልጸን ነበረ ይኸው ውይይት ተጠናክረው እንደሚቀጥል ብዙዎቹ ተስፋቸውን አስቀምጠዋል የምክክር ኮሚሽኑ ቀጣይ ስራዎች የተሳለጠ ለማድረግ በተለያዩ ክልሎች ከሚገኙ የአስተዳደር አካላትና ከተለያዩ የህብረተሰብ ክፍሎች ጋር ውይይት እየተደረገ ነው በትግራይ የሚገኘው ህዝብም የእኛው ህዝብ ነው ያሉት አማካሪው ፕሮፌሰር መስፍን አራያ በሀገራዊ የምክክር ሂደት ውስጥ ህዝቡን ተሳታፊ እንዲሆኑና ሐሳቡን መቀበል ያስፈልጋል ማለታቸውን ጨምረን ገልጸን ነበር ይኸው ተፈጻሚነቱ እንደሚጀምር ተነግረዋል ነቀምት ትናንትናና ዛሬ ተረጋግታለች ከትናንት በስቲያ ወደ ከተማዋ ገብቶ የነበረው ሸኔ እስረኛ አስፈትቶ አራት ሰዎችን ገሎ ሁለት ባንክ ዘርፎ የተወሰኑ የመንግሥት ሠራተኞችን አግቶ መሄዱ ትናንትና ጨምረን ገልጸን ነበር አንትናና ዛሬ ግን ነቀምት ሰላም ውላለች የታገቱትን ሰዎችና የተደበቁበትን ቦታዎች መንግስት አሰሳ ጀምረዋል አንዳንድ ዜናዎች ሰራዊቱ ተቀላቀለ እያሉ ነው የኢትዮጵያ መከላከያ ሰራዊትና የህወት ታጣቂዎች የአዛዦቻቸውን ፍቃድ ሳይጠይቁ ግንኙነት ማድረግ መጀመራቸው በገደም ዳሜው እየተገለጠ ይገኛል የህዋ ታጣቂዎች መከላከያ ሰራዊት ያለበት ቦታ በመምጣት ከመከላከያ ሰራዊቱ ላይ ምግብ እየወሰዱ ይበላሉ አንዳንድ ጥሞችን የሚያረኩ ውሃዎችን ሌሎች ነገሮችንም እየወሰዱ ይጠቀማሉ እየተባለ እየተወራ ይገኛል አምባሳደር ሬድዋን ሁሴን ከኤምኤስ ጋር ባደረጉ ቆይታ ይህንኑ በጨረፍታ ገልጠውታል ሁሩ ኬንያታ ከናይሮቢ መቀሌ እንሰበሰባለን የሰላም ስምነቱ እውን ለማድረግ እየተጋን ነው በቀጣይ መቀሌ እንሰበሰባለን ከዛም በአዲስ አበባ ተገናኝተን ደስታችንን አብረን እናከብራለን ሲሉ ምኞታቸውንና ተስፋቸውን አድማጮቻችንና ተመልካቾቻችን ትናንትና በዚህ ወቅት የሰማነውን የሐዘን ዜና ዝርዝሩን እንዲሁም የህይወት ገጽታውን በጥቂቱ ልናንተ እናቀርባለን አሊ መሐመድ ሙሳ ወይንም አሊ ብራን የተመለከተውን ዜና የክቡር ዶክተር አርቲስት አሊ መሐመድ ሙሳ ወይንም አሊ ብራ ማን ነበር አርቲስት አሊ ብራ የተወለደው በ940 ዓ ም እንዲሁም ያደገው የፍቅር የአንድነትና የመተሳሰብ መገለጫ በሆነችው ድሬዷ ነው እናትና አባቱ ያወጡለት ስም አሊ መሐመድ ሙሳ ነው አሊ ብራ የሚለው ስም የወጣው እንደ አቆጣጠር አጣጠር በ963 ዓ ም ድሬዷ ከተማ ራሱን አሊ መሐመድ ሙሳን ጨምሮ የሙዚቃ ችሎታ ያላቸው ወጣቶች ተሰባስበው በአፋን ኦሮሞ ሙዚቃ ለመጫወት በተደራጁበት ወቅት በግሩፕ ውስጥ ሌሎች አሊዎች ነበሩ አሊ ሽቦ አሊ መሐመድ አሊ አሊ ቱቼ አሊ እንዲሁም ራሱ አሊ መሐመድ እነሱን ለመለየት ነው የመጀመሪያና እጅግ ተቀባይነት ባገኘው የሙዚቃ ስራ በሆነው ብራዳበሬኤ አለ አሊ ቢራ የሚለውም ስም ያገኘው ያኔ ነው ከዚህ በኋላ በፓስፖርቱ በመታወቂያው አሊብራ እየተባለ መጠራት ጀመረ አርቲስት አሊብራ የሙዚቃ ስራውን የጀመረው በ14 ዓመቱ በድሬዷ አፍረን ቀሎ አራቱ ቀጫጭን ልጆች የሙዚቃ ቡድን ውስጥ ነው በዕድሜ ትንሽ የነበሩት የሙዚቃ ቡድኑ አባላት ቢ ቡድን ውስጥ ነበሩ አሊብራ በመጀመሪያ ስራው እጅግ ዝናን ስላገኘ ወደ ኤ ቡድን ከፍ አለም አርቲስት አሊብራ በህይወት በነበረበት ሰዓት ለ ዓመታት በሙዚቃ ሥራው ቆይቷል በርካታ የአልበም የነጠላ ሙዚቃ ሥራዎችን ሰርቷል በበርካታ የዓለም ሀገራት ተዘዋውሮ ከሙዚቃ ሥራዎቹ አቅርበዋል አርቲስት አሊብራ በአፋን ኦሮሞ አደርኛ ሶማልኛ አማርኛ አፋርኛ እንዲሁም አረብኛ እንግሊዝኛና ስፓኒሽ ይጫወት ነበር የሙዚቃ መሳሪያዎችንም የሚጫወት ሲሆን የዜማና የግጥም ድራሲም እንደነበረ ተገልጿል ከአፍረን ቀሎ በተጨማሪ በተለያዩ ቦታዎች የሙዚቃ ቡድኖች ውስጥም ሰርቷል አይቤክስ አንዱ እንዲሁም ክቡር ዘበኛ ተጠቃሾች ናቸው ለአፋን ኦሮሞ ቋንቋ እድገት ትልቅ ድርሻ ያለው ሲሆን ኢትዮጵያውያንን በጥበብ ስራዎቹ በማስተሳሰር በማዋደድ የህዝቡን ስሜት በማንጸባረቅ በመላው የኦሮሞ ህዝብ እንዲሁም በመላው የኢትዮጵያ ህዝብ ዘንድ አንጋፋ ተብሎ ከሚጠሩ የጥበብ ሰዎች ውስጥ ቀዳሚው ነው በህይወት ዘመኑ ላበረከተው በጎ አስተዋጽኦ በርካታ ሽልማቶችን በሀገር ውስጥና በውጪ ተሸልመዋል ለአብነት ከድሬዳዋና ከጅማ የክብር ዶክትሬት ዲግሪ አግኝቷል በድሬዳዋ ውስጥ ፓርክ በአዳማ ደግሞ መንገድ ተሰይሞለታል በኦሮሚያ ክልል ልዩ የኒሻን ሽልማት በርግቶለታል ሌሎችም በርካታ እውቅናና ሽልማቶችን አግኝተዋል ክብር ዶክተር አርቲስት ከባለቤቱ ጋር በመሆን ብራ ቺልድረንስ ኤዱኬሽን ፈንድ የተባለ ምግባር ሰናይ ድርጅት አቋቁሞ ለህፃናት ትምህርት ድጋፍ ሲሰጥም ነበር የክብር ዶክተር አርቲስ አሌብራ ትላንት በ75 ዓመቱ ከዚ ዓለም በሞት መለየቱ ተሰምተዋል ይህንኑ በተመለከተ ወደፊት ጠንከር ያለ የህይወት ገጽታውን የሚያሳይ በትረካ እንመለስበታለን ለዛሬው አበቃን ሰላሁኑ